በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 8 በዚች ዕለት የከበሩ ሶስት ሴቶች በሰማዕትነት አረፉ። የሊህም ስማቸው አጋሊስ፣ ኤራኒና፣ ሱስንያ ነው። ከተሰሎንቄ ሀገርም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያመልኩ ናቸው። ወላጆቻቸው እግዚአብሔርን የሚፈሩ ነበሩ። እሊህም ደናግል በድንግልና በንጽህና መኖርን ወደው በአንድ ምክር ተስማሙ። ጽኑ በሆነ ገድልም ተጠመዱ። ይልቁንም ያለማቋረጥ ተግተው ይጸልዩና ይጾሙ ነበር። ወደ ገዳሙም ተመልሰው ከመነኮሳቱ ጋር ያገለግላሉ። ከሃዲ መክስሚያኖስም በነገሰ ጊዜ የጣዖታትን አምልኮ አቁሞ የንጹሖችን ደም አፈሰሰ። እሊህም ደናግል ባዩ ጊዜ ፈርተው ወደ ተራራ ሸሹ። በዚያም በዋሻ ውስጥ ተሸሸጉ። በጾምና በጸሎት በመጸመድም ሳይወጡ በዋሻው ውስጥ ኖሩ። አንዲት የክርስቲያን ወገን አሮጊት በየሰባት ቀን ትጎበኛቸው ነበር። የሚያሻቸውንም ትሰጣቸዋለች። የእጅ ስራቸውንም ትሸጥላቸውና ከእነርሱ የሚተርፈውን ትመጸውታለች። አንድ ሰውም ከከተማ ወጥታ ወደ ተራራ ሁልጊዜ ስትሄድ አያት። ሳታየውም ተሰውሮ በሩቁ ተከተላት። ወደ ዋሻውም እስከምትገባ ተመለከተ። ከዚያ እስከምትወጣም ተሰውሮ ቆየ። በዚያ ቦታ ብዙ ገንዘብ ያላት መስሎታልና ያቺ አሮጊትም ከዋሻው በራቀች ጊዜ ያ ሰው ገባ። ለክብር ባለቤት ሙሽሮች የሆኑ የከበሩ አናቁ ደናግልን ቁመው ሲጸሉ አገኛቸው። ተሰሎንቄ ከተማ እስኪያደርሳቸውም ድረስ አስሮ ጎተታቸው። መኮንኑም ሃይማኖታቸውን በጠየቃቸው ጊዜ ስለ እርሳቸው የተሰቀበለ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያመልኩ ክርስቲያኖች እንደሆኑ በፊቱ አመኑ። መኮንኑም ተቆጥቶ ይገርፏቸው ዘንድ አዘዘ። የሚያሰቃይ ጽኑ ግርፋትንም ገረፏቸው። ባልታዘዙና ወደ ክህደቱም ባልገቡ ጊዜ ወደ እሳት እንዲጨምሯቸው አዘዘም። በእሳትም ውስጥ በጣሏቸው ጊዜ ነፍሳቸውን አሳለፉ። በመንግሥተ ሰማያትም የሕይወት አክሊልን ተቀዳጁ። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአጋሊስ ወለኤራኒ በአመስቅሎ ወለሱስንያ ሳልሲ ስርጓተ በተደንግሎ ዘፈጸማ ዮም በዋየ እሳት ተቀትሎ። ሰላም ሰላም ለልብ አራጊ ትብሎ መፍቅደ ዚያሆን ዘይሄል ዕለታተ ኩሎም። በዚህችም ቀን 150 ሰዎች በፋርስ ንጉሥ እጅ በአንዲት ቀን በሰማዕትነት አረፉ። እርሱም ለሀገሩ ቅርብ የሆነ የክርስቲያንን አገር ከበበና ብዙ የሰው ምርኮን ማረከ። ወደ አገሩም ወሰዳቸው። ፀሐይንና ጨረቃንን ከዋክብትንም ያመልኩ ዘንድ አስገደዳቸው። አይሆንም ባሉትም ጊዜ ራሶቻቸውን በሰይፍ ቆርጧቸው ዘንድ አዘዘ። ራሶቻቸውንም ቆረጧቸው። በመንግሥተ ሰማያትም የሕይወት አክሊልን ተቀበሉ። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክሙ ሰማዕታተ አብ ወወልዱ ምእተ ወሃምሳ እለትትፈቀዱ ዘተጼወው ክሙ ለንጉሠ ፋርስ ወህዱ ወተቀተል ክሙ በሰዓት አዱ ሶባበይ ክሙ ለፀሐይ ትስግዱ። በዚህች ዕለት የከበረ ሊቀ ጳጳሳት ጢሞቴዎስ መታሰቢያው ነው።
በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም እብል አሊሌ ቃለ ለጢሞቴዎስ አብ እንተቀደሰ መርጡለ ለኢየሱስ ክርስቶስ ከመተብሂለ ሀበ ውስተ ኮኮ መልኩ ተስኢለ አመ ውስተ ግብፅ እምሄሮስ ተድለ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚች ቀን የከበረ ቀሲስ ዘሲማስ አረፈ። በዚች ዕለት የአስር ወር ሕፃን የሆነ የኤስድሮስ ማህበር የብሔረ ብፁዓን ጻድቃን በሰማዕትነት አረፉ። በዚችም ቀን በእስክንድሪያ አገር ሊቀ ጳጳሳት በአባ ስንቱ እጅ ታላቅ ምልክት ታየ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት፣ ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት ረድኤትና በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪረ አይላፈ ለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ብላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማዕቶ ጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ አርኮ ጉባኤ ዛቲ መካን እስካረጋይ ሊቆኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት